እዚሁ ደብረዘይት እዚሁ ደብረዘይት ምን እንድታረግ ብላ ነው ጫማዋ ዘተራመር ተከተልኳትና ተከተልካ የረገጠችውን አፈር ስጄ ወስደ ድክምት ቤት ወሰጃት ደንኩባት። ዛሬ አመት መስከረም 6 መጥቼ ነበር። እንዲሁ የ8 ወር ልጅ ማለት ምንም ባላወቁት ምክንያት ጣላት ወስዶብኝ ነበር። ምን እንድትሆን ነው የፈለከው? ልገላት ነበር። ምን ምን? እሺ እቅድዬ? እሺ የዛሬ ሳምንት? እሺ ሆስፒታል ወሰርኳት። ሆስፒታል ወሰርኳት። እሺ ወደይ ጠነሰችውን? ከዛስ? አስፈራጥኩኝ። አስፈራጥ አሰጣው እና እዚሁ ጮሆ አጋንንቱ ወጣ። ሰዓት አለቀ። አንተ የሰራኸውን ባስቸኳይ ልቀቅና ሂድ። ጂሰስ ክራይስት ኦፍ ናዝሬት የእግዚአብሔር ሰው ቃል አወጣልኝ። ጌታ እክስሻለው ይለኛል አለኝ። አሜን ብዬ ተቀበልኩኝ። አሜን አሜን። ጌታ የሚለውን ልንገርሽ፣ እክሳት አለው አለኝ። አሜን አሜን አሜን። ጌታ ደግሞ ሊክሳኝ ብሎ አመት አልቆጠረ፣ ወራት አልቆጠረ። በዛው አመት ውስጥ እግዚአብሔር ታላቅ ነገር አድርጎልኝ ይኸው ክሶኝ ማለት ነው። እችን ብላቴና ምታምር ነቢ ቆንጅዬ ልጅ ጌታ ሰጥቶኛል። እኛ ችግር ብለን የምንላቸው በሕይወታችን ላይ ያሉ 98% ከአጋንንት የመጣ የጨለማ አሰራር ነው። ሰልፍ ፖዚቲቭ ወይም ደግሞ በሆነ አጋጣሚ ይመጣል ብሎ የሚባለው 2 ወይም 1% አይሞላም። ሁሉም ከአጋን አጋንንቱ ከላይ ላይ ሲሰበር እነግራችኋለሁ፣ ምስክርነታችሁ እጃችሁ ይገባል። ክብር ለኢየሱስ ይሁን። የተቀመጣችሁ እንዳለ ተነሱና ቁሙ። ለጌታ ከፍ ያለ ለልታ ጭብጨባ። ኢየሱስ የተባረከ ይሁን። ከዚህ በላይ አጨብጭቡ። ምስክርነቱ በጣም የሚገርም ምስክርነት ነው። ብታጨበጭቡ ደግሞ ከዚህ በላይ እግዚአብሔር አምላክ ለእናንተ ያረጋል። እኔ የመጣሁት ያው ከዚሁ ከደብረ ፍሬዎት ባላለው እና ያው ዛሬ ጌታ ትልቅ ነገር አድርጎልኝ ዛሬ በተከፈተ አመት በር በዚህ ቀን እንድቆም አንደኛ አድርጎኝ እንድቆም ስላደረገኝ ኢየሱስ ስሙ ይባረክ። አሜን። ኢየሱስ ስሙ ይባረክ። ማደሪያው ይባረክ። ጠላት ይፈር። ዛሬ በዚህ መድረክ ላይ እንድቆም የረዳኝ እሱ ብቻ ነው። ሌላ ማንም የለም። እና እኔ ማለት ያው ከዛሬ አመት መስከረም 6 መጥቼ ነበር። እንዲሁ የ8 ወር ልጅ ማለት ነው። ምንም ባላወቁት ምክንያት ጣላት ወስዶብኝ ነበር እና እዚሁ ጮሆ አጋንንቱ ወጣ። በኮቴ የተሰራ ድግምት ነበር፣ ፈረሰ። ወይ ጫማዬን አቃጠለኝ። ጫማ አቃጠለኝ። ወስደ አስደገም። በጫማ ነው አቃጠለኝ። በጫማ ወይ እንደልቁም። እሺ ወይ ምን እንድትሆን ነው የፈለከው? ልገላት ነበር። ምን ምን? እሺ እቅድዬ? እሺ የዛሬ ሳምንት? እሺ ሆስፒታል ወሰርኳት። ሆስፒታል ወሰርኳት። እሺ ወደይ ጠነሰችውን? ከዛስ? አስፈራጥኩኝ። አስፈራጥኩኝ። አሰጣሁት። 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 የእግዚአብሔር ሰው ቃል አወጣልኝ። ጌታ እክስሻለው ይለኛል አለኝ። አሜን ብዬ ተቀበልኩኝ። ሰዓት አለቀ። አንተ የሰራኸውን ባስቸኳይ ልቀቅና Jesus Christ of Nazareth የደረሰ ልጅ ነው እንደዚህ አውጥተው የሰጡኝ። እኔ ምን እንደሆንኩ አላወኩም። በዛቱ በቃ የደረሰ ልጅ ወጣ ሰጡሽ? ሰጡኝ። ይሄ ነው ችግሩ ብለ ጭንቅላቱ ጋር ችግር የለ ብሎ ሰጡኝ። ተመልከቱ፣ የተደረገው ነገር ሚስከሬጅ አረጋት፣ ፍርት አረጋት። እንደገና ደግሞ በቃ አሁን መግደል ነው የምፈልገው ይላል። ሉክ እኔ አንዳንድ ሰው ለሰው ሲከራከር ይገርመኛል። አንዳንድ ሰው አሁንም በደንብ ስሙ። ማንኛውም ሰው በሰው ላይ በኢትዮጵያ ውስጥ ምንም ማድረግ አይችልም። አሜን። ፈራጅ እዚህ አለ። አሜን። ንስሐ ብትገቡ ከስራችሁ ብትመለሱ ይሻላል። አሜን። ኢየሱስ የተባረከ ይሁን። አሜን አሜን አሜን። ጌታ የሚለውን ልንገርሽ፣ እክሳት አለው አለኝ። አሜን አሜን አሜን። ጌታ ደግሞ ለሊክሳኝ ብሎ አመት አልቆጠረ፣ ወራት አልቆጠረ። በዛው አመት ውስጥ
እግዚአብሔር ታላቅ ነገር አድርጎልኝ ማለት ነው። ሁለት እና ክስሻለሁ አለኝ። ይሄው ክሶኝ ማለት ነው። እቺን ብላቴና ምታምር ነብይ ቆንጅዬ ልጅ ጌታ ሰጥቶኛል። ዛሬ ደስ ስላለኝ ነው እንደዚህ ማውር። ከፍ ያለ እልልታ ስጡ። እቺ እቴ እየጸነሰች አቦርት ታረጋለች ማለት ጣላት ወሰደብኝ ማለት ይጨነግፍባታል። እንደውም የመጨረሻው 8ኛው ወር ሲደርስ ነው የጨነገፈባት። ናዚ ጉባኤውስ መጣ። በእግሯ ላይ በሰውነቷ ላይ የተደገመ ድግምት ነበር። ይሄ ድግምት ጮሆ ከላዋ ላይ ሲወጣ እግዚአብሔር እንደዚህ ብሏት ነበር፣ አሁን በቃ የዛሬ አመት ልጅ ይዘሽ ትመጫለሽ አለ። ይሄው እንደምታዩት እግዚአብሔር አምላክ ልጅ ሰጥቷታል። ለጌታ ከፍ ያለ እልልታና ጭብጨባ አምጡ። ከዚህ በላይ የሚደንቅ ነው። አንድ ሰው ዛሬ ስሙኝ፣ እኛ ችግር ብለን የምንላቸው በህይወታችን ላይ ያሉ 98% ከአጋንንት የመጣ የጨለማ አሰራር ነው። ሰልፍ ኮዝድ ወይም ደግሞ በሆነ አጋጣሚ ይመጣል ብሎ የሚባለው 2 ወይም 1% አይሞላም። ሁሉም ከአጋን አጋንንቱ ከላይ ላይ ሲሰበር እነግራችኋለሁ፣ ምስክርነታችሁ እጃችሁ ይገባል። ዛሬም የሚሆነው እንደዚህ ነው። የጠበቀ ሰው እግዚአብሔር አምላክን የሚፈልግ ሰው የጠላታችሁና የወደረኞቻችሁ ጉልበት ይሰበራል። እግዚአብሔር ምስክርነቶቻችሁን በእጆቻችሁ ላይ ያስታያችኋል። ኢየሱስ የተባረከ ይሁን። ለጌታ ለኢየሱስ ክርስቶስ ከዚህ የበለጠ ክብር ያላችሁ አመስግኑት፣ አመስግኑት፣ አመስግኑት። እግዚአብሔርን ከፍ አድርጉ። ኢየሱስ ክርስቶስ ጌታ ነው፣ ያድናል ጌታ። እና እዚህ መጣሁኝ። የዛሬ አመት በጣም ሀዘን ውስጥ ነበርኩኝ። በጣም ውስጤ በቃ ተረብሾ ነበር። እና እግዚአብሔር ደግሞ ወዲያው ነው የተናገረኝ፣ ምንም ሳላስብ በቃ ማለት 3 ወር ሲሞላኝ ራሱን የእርግዝና በውስጤ ከዛ ልክ የገና በዓል ሲከበር ጽንስ በውስጤ መኖሩን በዛን ወር ስላወቅኩኝ ወዲያው በ3 ወር ሊሞላኝ ስል መጣው የእግዚአብሔር ሰው ምስክርነት እየሰጠው እያለ ገና ደግሞ አሁን ከዚህ በላይ ምስክርነቷ ይጨምሯል። ልጇን አቅፋ መታ እዚህ ትመሰክራለች አለ። በኢየሱስ ስም በሉ፣ ታምራቱ ይጽናልሽ። አሜን። እግዚአብሔር ፊት ገና ከዚህ በለጠ ምስክርነት ታመጫለች። አሜን። ይሄው ዛሬ እዚህ በፊታችሁ የእግዚአብሔርን ክብር አወራለሁ። እና እች ልጅ ከተጸነሰች ሰዓት ጀምሮ ምንም አይነት ውጊያ የለም በውስጤ እስክትወለድ ድረስ ራሱ ምንም አይነት በቃ። እና እግዚአብሔር ያው ምንም ሳልሆን ነው አንድ መቀስ አያርፍብኝ ምን ሳልን ነው እች ልጅ ጠርምሳ የወጣችው። የእግዚአብሔር ስም የተባረከ ይሁን። ዛሬ እድለኛ ነኝ እዚህ ስፍራ ላይ በመቆሜ ደስ ብሎኛል። የእግዚአብሔር ሰው ዛሬ በቃ ባርክልኝ ልጄን ይዛ በቃ ደስታዬ ወደር የለውም እዚህ ዛሬ በመቆሜ። ዋው! እናቲቱ በጣም ደስ ብሏታል። ደስ ያለው ሰው ካለ ለጌታ ክብር ያምጣ። ባካችሁ ከዚህ በላይ ማክበር የምትችሉ እግዚአብሔርን ከፍ ማድረግ የምትችሉ ማለት ብዙዎቻችሁ ታውቃላችሁ። 3ኛ ወር ላይ 4ኛ ወር ላይ አንዳንዱም በ2 ወር አንዳንዱም ደግሞ ገፋ አድርጎ ብዙ ጊዜ ልጆችን ሲያስጨነግፍ ብዙ ጊዜ ሰምተናል። ምንም ዶክተር ፍጥረታዊ ዓለም ላይ በተሰጠው ጥበብና በተሰጠው ታለንት አንዳንድ ጊዜ ማህፀን እጢ ነው ይላል። አንዳንድ ጊዜ ጽንሱ ከማህፀን ውጪ ስለተረገዘ ነው ይላል። ብዙ ምክንያቶች ያው በላብራቶሪ ወይም ደግሞ አልትራሳውንድ ያየውን ነው በአይኑ ያየውን ነው የሚያስቀምጠው። ከዚህ አቅም ውጭ የለም። ነገር ግን ለዚህ ለእጢውም ከማህፀን ውጪ ለሚባለውም ሌሎች ማብራሪያዎች ምክንያት የሚሆነው እርኩስ መንፈስ ሲወጣ ብዙ ጊዜ እኔ አይቻለሁ። HIV እንኳን አጋንንት እንደሆነ ያወቅኩት አጋንንቱ ጮሆ ከወጣ በኋላ ተመርምረው ኔጌቲቭ የሚባል ሪፖርት ይዘው ሲመጡ ነው። ዛሬ እግዚአብሔር አምላክ በእያንዳንዳችሁ ችግር ጀርባ ሆኖ የሚሰራውን አውሬ ዛሬን አያሳልፈውም፣ ይገለዋል። አሜን አላላችሁም ግን ብዙዎቻችሁ።
አውሬው ሲገደል እናንተ ነጻ ትወጣላችሁ። አሜን። ኢየሱስ ይባረክ። አሜን። ሚገርመው ነገር ነው እንደ ተነገረ በሶስተኛው ወር ጸንሳ መጣች አይደለም? አዎ። ሶስተኛው ወር ላይ ተናገርሽ ምስክርነት መስክሪ ተባልሽ መሰከርሽ። አዎ። ከዛ ደግሞ ልጇን አቅፋ ደግሞ ትመጣለች የሚል መልእክት መጣለሽ። ከዛ ደግሞ አሁን ይሄው ይሄው ምን አልባት አንዳንድ ሰው ቆይ ጨርቅ ይመስለዋል ወይ ደግሞ የሆነ ነገር ይመስለዋል እንደው እንደምንም ብለን ለማስመስከር ወይ ለመመስከር ጥረት ያደርጉ ይመስለዋል ልጅማ ይመስለውም። ስለዚህ ሲዞር አርጊ እቺ ብላቴና መታየት አለባት። ዝቅ አርጊ። ይሄው መታመር ልጅ ነች። ኢየሱስ ይባረክ። ይችላል ጌታ ይችላል ይችላል ይችላል። አሳይ በደንብ በደንብ። ኢየሱስ ክርስቶስ የተባረከ ይሁን። ያድናል ጌታ። እስቲ እናንተም አጨብጭባችሁ ምስክርነታችሁን ወሰዱ። እግዚአብሔር አምላክ ስሙ የተባረከ ይሁን። ቤታችን ጌታ ኢየሱስ ይባርክሽ። ገና ደግሞ እግዚአብሔር ሰጥቶሻልና በእግዚአብሔር ፊት ስም እናወጣላታለን ጸልይላታለን። አሜን። ይዘሻት ሂጂ ብላቴናውን። አሜን። ስትጠሪ ትመጫለሽ። አጨብጭቡና ሸኙዋት። አሜን። ሃሌሉያ። እግዚአብሔር ስም የተባረከ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለዘላለም ጌታ ነው። የሞተውን የሚያነሳ እሱ ብቻ ነው። የመረራን መራራነት የሚያጣፍጠው እሱ ብቻ ነው። አሜን። እኔ ያው የመጣሁት ከዚሁ ከደብረ ዘይት ነው እና እዚህ ቤት መስከረም 6 ላይ ነው የመጣሁት። እና ብዙን ጊዜ ጭንገፋ ይሆንብኝ ነበር ካንድም ሁለቴ ማለት ነው። የመጀመሪያው 2010 ላይ ነው ግንቦት ወር አከባቢ ምንም በማላቀበት ልክ ወደ 3 ወር አከባቢ ሊሞላኝ ስል ከሌሊቱ 9 ሰዓት አከባቢ ነው ዝም ብሎ የፈሰሰኝ። ከዛን በቃ በጣም አለቀስኩኝ። እንዴት ይሄ በኔ ላይ ይሆናል ብዬ በጣም አዝን ነበር። ከዛን 2011 ላይም እንደገና አረገዝኩኝ። ከዛን 7ኛ ወር ጨርሼ ወደ 8 ልገባ ትንሽ ቀናቶች ሲቀረኝ ነው ምንም ማለት በአጋጣሚ ነው ወደ አዲስ አበባ ዕቃ ለመግዛት ነው የሄድነው። ከዛን እዚህ ጦራ እንትን ነው ክትትል ሆስፒታል ማለት ነው። እዛ እንደ ድንገት ነው ወደ ጦራይሎች የገባ ነው ማለት ነው። የፈለግነውን ዕቃ ሳንስናጣ ወደ ጦራይሎች ገባው። ከዛ ምንም በቃ ኖርማል እዚህ ስከታተል እርግዝናዬ ኖርማል ነው። ግን እዛ አጋጣሚ ስንሄድ ማን ነው ወደዚህ ላካችሁ ነው ያለው ዶክተሮቹ ማለት ነው። በጣም ተረባረቡ። ራሳችሁን አዘጋጅታችሁ ለኔ አልተነገረኝም አርብ ዕለት ተመልሳችሁ ነው አሉን። እና ተመልሰን አርብ ዕለት ሄድን እና በአጋንንት በድግምት ስራት ውስጥ ነበርኩ። እኔ አላወቅኩም እስከዛሬ ድረስ እንደዛ ሲሆን ማለት ነው። ከዛ ያው እግዚአብሔር ደርሶልኝ ምንም ሳልቀደር ምን ሳልል ነው ያም ነገር የወጣው ከላይ ላይ ማለት ነው። ልጅ ነው በቃ ልጅ ጣላት። ያው ያደረገው ነገር ምንድነው ኖርማል ሁሉን ነገር ፍጥረት ፈጥሮ በቃ ጭንቅላት ልባስ ነው ያሳጣው። እና እዚህ መጥቼ በቃ ልክ መስከረም 6 መጣሁኝ። መራራነታችሁን ዛሬ ይዛችሁ የመጣችሁት ይዛችሁ አትሄዱም እያለች እህት እሷስ በምትጸልይ ሰዓት አስታውሳለሁ። ከዛ በቃ በጣም ያለቀስኩኝ ነበር እና ውስጤ ተአዝኜ ነው የመጣሁት። እና የመስመር ጸሎት እዛ የተጸለየ ያለ እግዚአብሔር ሰው ወደኔ መጣ። በሚጸልይ ሰዓት በቃ እገላታለሁ እሷ አታመልጠኝም እያለ ነበር መንፈሱ ማለት ነው። ከዛን እዚህ ቆሞ ቃል እያወጣ ዛሬ አጋንንቶች እዚህ ሲመጡ እዛ መቃጠል ይጀምራሉ እያለ አሜን አሜን እያልኩ እዛ ጋር ወደኩኝ። እና በቃ እዚህ ይዘው አገልጋዮች መጡ። ይዛን ሰዓት ብዙ በቃ ብዙ ነገር ነበረ። በአፈር ተወስዶ ነው የተሰራው ድግምት ማለት ነው። ወይ ጫማዬን አቃጠለ። ጫማ አቃጠለ። ወስደ አስደገም። በጫማ ነው በጫማ። ወይ እንደልቁም። እሺ ወይ ምን እንድትሆን ነው የፈለከው? ልገላት ነበር። ምን ምን? እሺ እቅድዬ። እሺ የዛሬ ሳምንት። እሺ ሆስፒታል ወሰድኳት። ሆስፒታል ወሰድኳት። እሺ ወደ የጠነሰችውን። ከዛስ? አስፈራጥኩኝ። አስፈራጥኩ። አስወጣሁት። አስወጣሁ። አስወጣሁ። እና ያ መንፈስ ማን እንዳደረገ ምን እንደሆነ በምን ምክንያት ምን እንደሆነ ልጄን ራሱ የገደለው ያ መንፈስ እንደሆነ እንደገና እሷ አምልጣኛለች እሷ አምልጣኛለች አለቃትም ለሷ ነበር የመጣሁት ልጇን ገድያታለሁ አቃጥያታለሁ ሲል ነበር መንፈሱ ማለት ነው። ይዛ ሰው በጣም ነበር ለሊቱ ሙሉ ሲያቃጥለኝ። ሐኪሞች ራሱ እንዳንቺ አይነት ሰው አጋጥሞን አያውቅም ለምንድን ነው የምትጮይ ይላል። እያቃጠለኝ ነው እያቃጠለኝ ነበር ሲል ነበር። እዚህ መንፈሱ ሲመጣ አቃጥያታለሁ እያለ ነበር። እዛ ነው የእግዚአብሔር ሰው ወደ እኔ መጣ። በቃ ከተፈወስኩኝ ምን ካልኩ በኋላ እጄን ያጂ ቀባት ይለኛል አለ እያለ ከዛን አሜን እያልኩ ተቀበልኩኝ። ባስቸኳይ ልቀቅና
Jesus Christ of Nazareth. Amen. Amen. ጌታ ሚለው ልንገርሽ እከሳት አለው አለኝ። Amen. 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 ቅባት ፈልጋለሽ? አዎ አሜን። ነይ ወደ ነይ ያሽ እዚህ ጋር ሂጂ። Jesus. እከሳት አለው እከሳት አለው የእግዚአብሔር መንፈስ በባሪያው ላይ አድሮ እከሳት አለው ይያለኝ ነው አለ። አሜን ይያልኩ ተቀበልኩኝ። እውነት ጌታ የተቆረጠውን ቀጠለልኝ ለኔ የተቆረጠውን እልልታ ለጌታ ለኢየሱስ ክርስቶስ ሃሌሉያ። አዎ የእግዚአብሔር ሰው በቃ ቃል አውጣ ከሳት አለ ብሉኛል። አሜን በየተቀበልኩኝ። ያውን ለራሴ ራሱ ማመን ነው ያቀተኝ። አሁን ሁለት ወር ጨርሼ ሶስተኛ ጋብቻለሁ። በቃ ግራ ተጋባ። ይሄን እንዴት እግዚአብሔር ለሁነትም ልትከሳኝ መጣህ ነው ያልኩት። በቃ የበፊቱ እርግዝና ህመም ብቻ ነው። በቃ ምንም እንደዚህ እንትልላል ቻልኩ። እንዲህ ራሱ ቆሜ በቃ እንት እንዲህ ነው የሚይዘው። እንዲህ በቃ ውስጥ ማጸኔን ሲያመኝ ማለት ያውን ለራሴ ግራ ተጋ። ምንም ህመም የለው ከዚህ በላይ መከስ ለኔ ምንድነው? ህመም የለው በሽታ የለው ማስመለስ የለው ምን የለው አዛም በቃ ዛሬ መመስከር አለብኝ። ለጌታ ከፍ ያለ ልልታ ጨብጨባ ስጡ። አሜን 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 አሜን። የሚገርም ነው። ሲጆቻችሁን ዘርጉ። በእውነት በጣም የሚገርም ነገር ነው። እቺ ሴት ዝም ብላ ስታረግዝ ይጨነግፋል፣ ስታረግዝ ይጨነግፋል። ግን አጋንንቱ ውስጧ ተቀምጦ ነው ይሄንን ስራ የሚሰራው። አጋንንቱ ለፍልፎ ጮሆ የት እንደሰራ ከወጣ በኋላ አሁን የምትላችሁን እየሰማችሁ ነው። እግዚአብሔር ደግሞ ልጇን አቅፋ እዚህ ጋር ቆማ ተመስክራለች ብሏል። ገና እስቲ ለጌታ ከፍ ያለ ልልታና ጨብጨባ አምጡ። ሃሌሉያ። የሚገርም ነው። ኢየሱስ ክርስቶስ ጌታ ነው። እና እግዚአብሔር እኔ ሊክሰን ስመጣ አመታት አልቆጠረም፣ ወራቶች አልፈጅብኝም። በቃ አሁን ሳላስብ ነው በቃ አሁን ልክ ጥቅምት ላይ 9ኛው ወልድበት ቀን በጥቅምት ላይ እንደ አዲስ ነገርን ቀጠለ። ከጥቅምት ጀምሮ አሁን ይሄው ሶስተኛ ወር በቃ ገባሁኝ። ከዚህ በላይ ለኔ ምንድነው? መስከረነቶች ታምራቶችን ያጸናሉ። አጨብጭቡ ለጌታ ለኢየሱስ ክርስቶስ ክብር። ዛሬ ለአንድ ሰው ታምራት ይሆናል። አሜን የሚል ሰው ያጨብጭብ። ከዚህ በላይ ኢየሱስ ክርስቶስ ጌታ ነው። እና መጀመሪያ እኔ ከቤቴ ስመጣ በቃ ይሄ ነገር ለምንድነው የሚሆንብኝ? ዛሬ በነቢ ደረሰ እጅ እፈወሳለሁ። እኔ ማለት ስመጣ ያሰብኩት ምንድነው? ምንጩ ነው ማወቅ የምፈልገው። ጌታ ሆይ ዛሬ ይሄ ነገር በተደጋጋሚ የሆነበት ምንድነው? ምንጩ ማወቅ ፈልጋለሁ ብዬ ተወራርጄ ነበር የመጣሁት። እውነትም አልቀረም ቃሌ በቃ የተናገርኩት ነገር አልቀረም። እዚህ ለፍልፎ ማነ ኬት ነው የመጣው ብሎ ሲል በእግሯ ነው በቀናት ነው የገባሁት ያለው መንፈሱ። በቀናት ነው ቀና አባት አለው ነው። እዚሁ ደብረ ዘይት እዚሁ ደብረ ዘይት አዎ እዚሁ ደብረ ዘይት እዚሁ ደብረ ዘይት ምን እንድታረክ ብላ ነው ጫማዋን ስትራመር ተከተልኳትና ተከተልካት የረገጠችውን አፈር ወስጄ ወስደ ድግምት ቤት ወስጃ ደንኩባት። አያችሁ እንድታብድ እንድታብድ ደግሞ ሳያት እኮ ቀና አባት አለው ቀና አባት አለው ሳያት ሳያት ሁሌ በቃ ችልችል ሰራላታለሁ እያልኩኝ በቃ ሰራውላት እኮ በቃ እኔ እሷን ልገድ እሷ ግን አመለጠችኝ አልቻልኩም ነው ሲል የነበረው። እና ማነ ማነ በሚል ሰዓት ስሟን ጠራ። አጋጣሚ የሰፈር ሴት ነበረች ከፊቴ ከቤቴ ፍለፊት እና ፀሐይ ነኝ ብሎ ተናገረ። ድግምቱ ማለት ሲጫው ሲመታ ማነው የኔ ጫማ ወስዶ ያስደግመው? ማነው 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 የወሰደው? ወሰዱት። ማነው? ብዙ ናቸው። ስንት ነው? እየተቀያየሩ እየተቀያየሩ ይወስዳሉ። ማነች የመጨረሻዋ? አሁን ጫማው ነው የወሰደችው አንደኛዋ። ወይኔ ወይኔ ትባላለች። የት ነው ያለችው? የት የት የት? እዚሁ ደብረ ዘይት። በሳሲ ቃጠል የማይለፈልፍ ምንም ነገር የለም። እና እዚሁ ተዋረደ መንፈሱ ነፃ ወጣሁኝ። ይሄው አሁን ስሙ ይባረክ። እውነት በጣም በቃ ለራሴ እስካሁን ድረስ ራሱ መቀበል አቅቶኛል ብላችሁ አታምኑ። ምን እና መናገር በመጨረሻ ምፈልገው በእውነት በነቢ ደረሰ እጅ የእውነት በቃ እዚህ ኑ ነው ምላችሁ። እንደኔ ታስራችሁ እንደኔ የሚጨነግፍባችሁ ሰዎች ሊኖር ይችላል። ኑና እዚህ ትድናላችሁ። የነገራችሁን የጨለመባችሁን ነገር ሁሉ ተፈታችሁ እንደምትሄዱ እመኑና ኑ። እኔ የምታውቁኝም ልጆች ሊኖሩ ይችላላችሁ እዚህ እና ኑ። እግዚአብሔር ደግሞ እሱን ይባርክ። እውነት ዘመኑ ይባረክ ከነ ባለቤቱ ከነ ልጆቹ። በቃ የእድሜ ዘመኑ ይጨምር። በቃ የአገልግሎት ዘመኑ ይጨምር። በእውነት ተፈወሱ። በቃ እዚህ እየመጣችሁ ና እግዚአብሔር ስም የተባረከ ይሁን። አሜን። አጨብጭቦላት ለጌታ ለኢየሱስ ክርስቶስ ክብር። እጆቻችሁን ዘርጉ እስቲ ወደዚህ ቼታችን በኢየሱስ ስም በሉ። ታምራቱ ይጽናልሽ። አሜን። እግዚአብሔር ፊት ገና ከዚህ በለጠ ምስክርነት ታመጫለሽ በኢየሱስ ክርስቶስ ስም። አሜን። አጨብጭቡና ሸኙ። አሜን። እዚሁ ደብረ ዘይት እዚሁ ደብረ ዘይት ምን እንድታረክ ብላ ነው ጫማዋን ስትራመር ተከተልኳትና
ተከተል ካለ ያረጋጣችሁን አፈሩ ሲጄ ወስደ ድክምት ቤት ወስጃ ደንኩባት። ዛሬ አመት መስከረም 6 መጥቼ ነበር። እንዲው የ8 ወር ልጅ ማለት ምንም ባላወቁት ምክንያት ጣላት ወስዶብኝ ነበር። ምን እንድትሆን ነው የፈለከው? ልገላት ነበር። ምን ምን? እሺ እቅድዬ? እሺ የዛሬ ሳምንት? እሺ ሆስፒታል ወስርኳት። ሆስፒታል ወስርኳት። እሺ ወዳይ ጠነሰችው። ከዛስ? አስፈራጥኩኝ። አስፈራጥ አሰጣው እና እዚው ጮሆ አጋንንቱ ወጣ። ሰዓት አለቀ። አንተ የሰራኸውን ባስቸኳይ ልቀቅና አው ሂድ። ጂሰስ ክራይስት ኦፍ ናዝሬት የእግዚአብሔር ሰው ቃል አወጣልኝ። ጌታ እክስሻለሁ ይለኛል አለኝ። አሜን ብዬ ተቀበልኩኝ። አሜን አሜን። ጌታ የሚለውን ልንገርሽ፣ እክሳታለሁ አለኝ። አሜን አሜን አሜን። ጌታ ደግሞ ለሊክሳይን ብሎ አመት አልቆጠረ፣ ወራት አልቆጠረ። በዛው አመት ውስጥ እግዚአብሔር ታላቅ ነገር አድርጎልኝ ይሄው ክሶኝ ማለት ነው። እቺን ብላቴና ምታብር ነብይ ቆንጅዬ ልጅ ጌታ ሰጥቶኛል። እኛ ችግር ብለን የምንላቸው በህይወታችን ላይ ያሉ 98% ከአጋንንት የመጣ የጨለማ አሰራር ሰልፍ ኮዝድ ወይም ደግሞ በሆነ አጋጣሚ ይመጣል ብሎ የሚባለው 2% አይሞላም። ሁሉም ከአጋን አጋንንቱ ከላይ ላይ ሲሰበር እነግራችኋለሁ፣ ምስክርነታችሁ እጃችሁ ይገባል። ዘንድሮ የእግዚአብሔር ሰዎችን በአጋንንት የሚተናኮል ይሞታል። እዚህ ራሱ እዚህ ውስጥ የጠነቆለ ሰው ካለ ንሳ መግባት አለበት። ሬሳው ነው የሚወጣው። ዛሬ ተጠንቀቁ። እጆቻችሁን አንሱ። በናዝሬቱ ጌታ በኢየሱስ ስም ጫማዬን አቃጠለኝ። ጫማ አቃጠለኝ። ወስደ አስደገም። በጫማ ነው አቃጠለኝ። በጫማ ወይ እንደልቁም። እሺ ወይ ምን እንድትሆን ነው የፈለከው? ልገላት ነበር። ምን ምን? እሺ እቅድዬ? እሺ የዛሬ ሳምንት? እሺ ሆስፒታል ወሰርኳት። ሆስፒታል ወሰርኳት። እሺ ወዳይ ጠነሰችው። ከዛስ? አስፈራጥኩኝ። አስፈራጥኩ። አሰጣሁት። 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 ልገልሻል ብዬ እሺ አስፈራራሁትና አስፈራራሁት። አይምሮን አይምሮን ሁሉ እንድትጣደፍ። ማን ነው የኔ ጫማ ወስዶ ያስደገመው? ማን ነው? ማን ነው? ማን ነው የወሰደው? የወሰዱት ማን ነው? ብዙ ናቸው። ስንት ነው? እየተቀያየሩ እየተቀያየሩ ወስዳሉ። ማን ነች የመጨረሻዋ? አሁን ጫማው ነው የወሰደችው አንደኛዋ። ወይኔ ወይኔ! ተረብል ፀሐይ ትባላለች። ፀሐይ የት ነው ያለችው? የት የት የት? እዚሁ ደብረ ዘይት። እዚሁ ደብረ ዘይት? አዎ እዚሁ ደብረ ዘይት። እዚሁ ደብረ ዘይት። ምን እንድታረግ ብላ ነው ጫማዋን ስትራመር ተከተልኳትና ተከተልካት። ያረጋጣችሁን አፈሩ ሲጄ ወስደ ድክምት ቤት ወስጃ ደንኩባት። አያችሁ እንድታብድ እንድታብድ። ደግሞ ሳያት እኮ ቀናባታለሁ። ትቀናባታለህ? ሳያት ሳያት ሁሌ በቃ ችልችን ሰራ ሰራላታለሁ እያልኩኝ በቃ ሰራውላት እኮ። አሁንማ ደስ ሰውለኛል እኮ የልቤን አደረኩ። ስማ ስማ ስማ፣ ሰዓት አለቀ። አንተ የሰራኸውን ባስቸኳይ ልቀቅና አው ጂሰስ ክራይስት ኦፍ ናዝሬት ዩ አር ፍሪ በኢየሱስ ክርስቶስ ስም ሃሌሉያ። ትንሽ እቴ አይዞሽ፣ እንደምን ነሽ? ሰላም ነው። ኢየሱስ ይወድሻል። አሜን። አንድ ሰው ልጠይቅሽ እ እ እግርሽን እንዴት ነው የሚያደርግሽ ንገሪኝ። እግሬን ሁሌ እዚህ ጋር በቃ ያምሻል። ሰረጥ ያመኛል። ይኸኛው ስትረግጪ ጠቅ ያደርግሻል። ስትረግጪ ሰረጥ በቃ ይሆነ ይወጋኛል። እስቲ ባለፈው ሳምንት በኃይል ያመመሽ ቦታ እና ምን እንዳደረገሽ እስቲ ያለፈውን ሳምንት ታሪክ ንገሪ። የዛሬ ሳምንት አዲስ አበባ ሄድን። እሺ ቤተሰብ እንሄዳለን ብለን የሆነ ነገር ልንገዛ ብለን ሄድንና እሺ እንደ ድንገት ጦር ኃይሎች ገባን። እሺ ከዛ በውስጤ ጽንስ ነበረ። እሺ እሱን ቼክ አድርገን እንሄድ ብለን ዝም ብለን ገባን። እሺ ስንገባ ዶክተሩ አይቀጥልም ይሄ ይውጣ አለ። እሺ ይውጣ። ልጁ በማጸንሽ ውስጥ በጭንቅላቱ ተዘግዝጎ ተቀምጧል። እሺ ከወር በኋላ ትሞቻለሽ አለ። እሺ ከዛም በቃ እኛ ፈራንና ወደ ቤት መጣን። ተዘግዝቋል አለ። አዎ ፈራንና ከዛ እሱ ቀጠሮ ሰጠን ወደ ቤት መጣን። እሺ ከዛም በቃ እንደገናም ሌላ ዶክተር ጋር እዚህ ደብረ ዘይት ሄድን። ከዛም በቃ ያው ቶሎ ሄደሽ ሆስፒታል ይሄንን ወረቀት ያተራሳውንዱን ስጪ ተባልኩኝ። አሁን በቃ ይሄ ነገር ምንድነው ያልኩ የተጨነኩኝ ተመልሼ ወደ ጦር ኃይሎች ሄድኩኝ። የዛን ቀን እያመመሽ ነበር? የዛን ቀን ትቼ ከዛ መጣውና እዚህ ደግሞ የግል ቼክ አረገን። ከዛ እንደገና ተመልሰን አርብ ለቀጠሮ ያዝን። እዛ አርብ ማታ የሆነ መድኃኒት ምናምን አደረጉ። ከዛም በቃ የደረሰ ልጅ ነው እንደዚህ አውጥተው ይሰጡኝ።
እኔ ምን እንደሆንኩ አላወኩም በዛቱ በቃ የደረሰ ልጅ ወጣ ሰጥሽ ሰጥኝ ይሄ ነው ችግሩ ብላ ጭንቅላቱ ጋር ችግር የለም ብሎ ሰጥኝ ተመልከቱ የተደረገው ነገር ሚስከሬጅ አረጋት ፍርት አረጋት እንደገና ደግሞ በቃ አሁን መግደል ነው መፈልገው ይላል ሉክ እኔ አንዳንድ ሰው ለሰው ሲከራከር ይገርመኛል አንዳንድ ሰው አሁንም በደንብ ስሙ ማንኛውም ሰው በሰው ላይ በኢትዮጵያ ውስጥ ምንም ማድረግ አይችልም አሜን ፈራጅ እዚህ አለ አሜን ንስሐ ብትገቡ ከስራችሁ ብትመለሱ ይሻላል አሜን ኢየሱስ የተባረከ ይሁን አሜን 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 ጌታ ሚለው ልንገርሽ እከሳት አለው አለኝ አሜን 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 ቅባት ትፈልጋለሽ አዎ አሜን ነይ ወደ ነይ ያጂ ዚጋ ሂጂ Jesus ደጋሚ ከዚህ በኋላ አንቺ ላይ ይጠጋም አሜን ደጋሚ አንቺን ምንም አያረጋም አሜን በጌታ በኢየሱስም አሜን የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ